ሻሎም ሻሎም የጌታ ጸጋና ሰላም ይብዛላችሁ ኢየሱስ ክርስቶስ የተባረከ ጌታ ነው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው አልተለወጠም ዛሬም ያድናል ዛሬም ጌታ ነው ክብር ለእግዚአብሔር ይሁን ኢየሱስ ያድናል ሃሌሉያ ጌታ ይባረክ እንግዲህ ለተከታታይ እየተማርን እያጠናን እያየን ያለነው አማኞችና መንፈሳዊ ስልጣናቸው በሚለው ዋና ርዕስ ደግሞ በኑስር እስ ስልጣናችንን እንዴት መለማመድ በእለት ተእለት ህይወታችን ስልጣናችንን እንዴት በተግባር መለማመድ እንችላለን የሚለውን ሐሳብ ነው የጀመርነው ባለፈው እንግዲህ እንደተመለከትነው የመጀመሪያው ስልጣናችንን ፕራክቲስ እናደርገው የዲያብሎስን ኃይል በመስበር ነው ብለናል የዲያብሎስን ኃይል ደግሞ ምን ሰብረው በመቃወም እንደሆነ ተመልክተናልና እዛ ላይ በደንብ ባለፈው በነበረን ጊዜ አይተናል ዛሬ የሚቀጥለውን ሐሳብ ከማይታችን በፊት ትንሽ አንድ ነገር ቲፕ ማረግ መፈልገው በባለፈው ሐሳብ ላይ ትንሽ አድ ለማረግ መፈልገው በአሉታዊ መንገድ ብቻ በተቃርኑ የሚመጣው የሰይጣንን ሐሳብ ብቻ ላይ ሳይሆን ደግሞ አባባይ የሆነ አማላይ የሆነ አታላይ የሆነ ሰዲፍስ የሆነ በስጋዊ አይናችን በነፍስ ዓለማችን ውስጥ መልካም የሚጠቅም ደግሞ በሚመስል መልኩ የሚቀርቡ ደግሞ አማላይ አታላይ ደግሞ የሰይጣን ደግሞ ማባበያዎችን ደግሞ እንዲሁ መቃወም እንዳለብን በመንፈስ በጠለቀ መረዳትና መገለጥ የሰይጣንን የማታለል አቅራቦቶችን ደግሞ ኦፈሮችን ደግሞ እንቢ ማለትም ደግሞ እንደሚያስፈልግ እንዲሁ አድ ለማድረግ ፈልጋለሁ መልካም መስለው የሚመጡ ግን ከዘላለማዊ ፍጻሜያችን ከዴስቲኒያችን የሚያወጡ እግዚአብሔር ካየልን የህይወት ብድራት የህይወት ፍጻሜ የህይወት ግብ የህይወት መድረሻ ከሚያደናቅፉ ከሚያሰናክሉ ደግሞ ነገሮች እንደዚሁ እንቢ በማለት ጥቅምም ቢሆን እንቢ በማለት ዝናም ቢሆን ክብርም ቢሆን እንቢ በማለት በመቃወም ደግሞ እንደዚሁ የመንፈሳዊ ስልጣናችንን ፕራክቲስ ማድረግ እንደምንችል እንዲሁ ቲፕ ለመስጠት ነው ምክንያቱም ዮሴፍን ስንመለከት ከጶጢፋራ ሚስት በሱ አማካኝነት ሰይጣን ኦፈር ያደረገለት ያቀረበለት ኃጢአታዊ የሆነ አባባይ አማላይ በሰው አይነት ሲታይ በተሻለ ቦታ እንዲቆይ የሚያደርግ የሚመስል የነበረ ምርጫ ግብዣ ቀርቦለት ነገር ግን ተቃወመ እንቢ አለ ሪፊውዝ አደረገ የሄደው በሰው አይነት ስናይ እስር ቤት ቢሆንም ግን ወደ ተሻለ ወደ ዴስቲኒ ወደ ፍጻሜው የሚገባበት መንገዱ ያ እንደሆነ እንመለከታለን ሙሴንም ብንመለከት ብድራቱ ትኩር ብሎ ተመልክቷልና በፈርዖን ቤት በፓላስ ውስጥ በቤተ መንግስት ውስጥ በሰው አይነት በነፍስ ዓለም በስጋ ምቹ የሚመስል ጠቃሚ መልካም የሚመስለውን ነገር እንቢ ብሎ ግን መከራ መቀበልን ቻሌንጅን እንደመረጠ ግን ወደ ዴስቲኒ ወደ ፍጻሜው ወደ ሙላአቱ ግን መግቢያ መንገዱ እንደሆነለት እንመለከታለን ኢየሱስ ጌታ ነው እግዚአብሔር ቃል ሲናገር በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ይላልና በእውነት በጽድቅ በቅድስና እግዚአብሔርን በመፍራት የእግዚአብሔር ወገን በመሆን ስንቆም ቻሌንጆች ኢቭን ከሚያምኑ ወገኖቻችን ጭምር ስደቶች ቻሌንጆች ተቃውሞዎች መገፋቶች መገለሎች ሊመጡ ይችላልና መወሰን መጨከን አባባይና አማላይ የሆኑ ከፍጻሜያችን የሚያጎሉ መልካም መሳይ አቅራቦቶችን ልክ እንደ ሎጥ በጊዜያዊ አይን ሲታይ ያማረ ለምለም የሚመስል በኋላ ግን አስጨናቂ የሆነ የህይወት ፍጻሜ ውስጥ የሚያደርሱ ውሳኔዎችን ከወዲሁ ደግሞ እንቢ ማለትም አዎንታዊ መስለው ፖዚቲቭ መስለው ግን ፍጻሜያችን ከሚያበላሹ ደግሞ ዓለማዊ ሰይጣናዊ ስጋዊ ኃጢአታዊ ግብዣዎችም ደግሞ እንቢ ማለትም እንደሚገባን እንደዚሁ በዚህ መልኩ መቃወም የሰይጣንን ስራና ኃይሉን ማፍረስ እንደምንችል ቲፕ ለማድረግ ነው ጌታ ይባረክ ኢየሱስ ያድናል ዛሬ ደግሞ ስልጣናችንን ፕራክቲስ የምናደርግበትን ሁለተኛውን ሐሳብ እንመለከታለን ዛሬ የምንመለከተው አንዱ ስልጣናችን ደግሞ የምንለማመድበት መንገድ በውስጥ ሰውነት መጠንከር ነው ስልጣናችንን እንድንለማመድ የሚያደርገን የእግዚአብሔር ቃል ተሰሎንቄ ላይ እንደሚነግረን እንግዲህ ሰው መንፈስ ነፍስ ስጋ የሚባለውን ለተና እንዳለው የእግዚአብሔር ቃል ይነግረናል ዳግም የተወለድ ነው አዲስ ፍጥረት የሆነው ደግሞ የእግዚአብሔር ልጆች የሆነው ደግሞ በመንፈሳችን ነው ያ የውስጡ ሰውነታችን የምንለው መንፈሳችንን ነው ማለት ነው ኢየሱስ ክርስቶስ ጌታ ስለዚህ የስልጣናችን ምንጩ ያለው የስልጣናችን ሶርሱ ያለው በመንፈሳችን ውስጥ ስለሆነ የውስጡ ሰው የተባለው መንፈሳችንን ደግሞ ማጠናከር ብርቱ ኃያል ማድረግ በውስጡ ሰውነታችን ይገባል ማለት ነው ኢየሱስ ጌታ እንግዲህ ለስጋ ሰውነታችን አስፈላጊ የሆኑ የተለያዩ ቫይታሚን ያላቸው ምግቦችን
እንደምንመገብ እንደምንበላ ሁሉ ደግሞ ልክ እንደዚሁ ለመንፈሳዊ ህይወታችን ለውስጡ ሰውነታችን ግንባታ እንዲሁም ጤነኛ ክርስቲያናዊ ህይወትን ለመኖር በየለቱ ዴይ ቱ ዴይ በሆነ ህይወትና ላይፋችን ውስጥ መንፈሳችንን መመገብ ያለብን መንፈሳችንን መሙላት ደግሞ ያለብን መንፈሳዊ የሆኑ ቫይታሚኖች መንፈሳዊ የሆኑ ንጥረ ነገሮች አሉ። ኢየሱስ ጌታ ነው። እነዚህን ነገሮች ከእግዚአብሔር ቃል ውስጥ እየተመገብን መንፈሳችንን የውስጡ ሰውነታችንን ማጠናከር ያለብን ማለት ነው። ፕሬዝ ጋድ። የእግዚአብሔር ቃል እንግዲህ በኤፌሶን ምዕራፍ 3 ቁጥር 16 ላይ ሲናገር እንደዚህ ይላል፣ በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ ብሎ ይናገራል። በመንፈሱ በውስጡ ሰውነታችሁ፣ መንፈሱ የሚለው መንፈስ ቅዱስ ነው። የውስጡ ሰውነታችሁ የሚለው ደግሞ መንፈሳችን ነው። ስለዚህ በመንፈስ ቅዱስ በመንፈሳችን በኃይል መጠንከር እንደሚገባን ይነግረናል ይሄ ክፍል። እንግዲህ ምንድን ነው የሰው አእምሮ ልክ በትምህርት በእውቀት እንደሚሰለጥነው እንደዚሁም ደግሞ የሰው መንፈስ የሚማረው እውቀትን የሚያገኘው የሚሰለጥነው ጠንካራ የሚሆነው በመንፈስ ቅዱስ እገዛ በመንፈስ ቅዱስ አገልግሎት በመንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ልክ ሰውነታችን እንደሚያድገውና እንደሚጠነክረው እንደዚሁ መንፈሳችንም ደግሞ ይጠነክራል ማለት ነው። መንፈሳችንም በመንፈሳዊ ነገር ያድጋል ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይህ ማለት ምንድን ነው? ቅድም እንዳልኩት ሰውነታችን እንዲጠነክር ሰውነታችን እንዲያድግ በየዕለቱ የተለያዩ አይነት ምግቦችን እንደምንመገበው ለመንፈሳችንም ደግሞ የምንመገባቸው የተለያዩ መንፈሳዊ የሆኑ ምግቦች አሉ። መንፈሳዊ የሆኑ አቀራቦቶች አሉ። ጌታ የተመሰገነ። መንፈሳዊ ቫይታሚንስ ደግሞ አሉ። ጌታ ይባረክ። ምክንያቱም እግዚአብሔር መንፈስ ነው። ከእኛ ጋር ደግሞ ግንኙነት የሚያደርገው በዚህ በሪዝኒንግ ፋክሊቲያችን ወይንም ደግሞ በነፍስ ዓለማችን ሳይሆን በመንፈሳችን ነው። ለምን? እግዚአብሔር ራሱ ምን ስለሆነ ነው? መንፈስ ስለሆነ ነው። ጌታ ይባረክ። ስለዚህ በቋሚነት ኢንስታንትሊ ማለት ነው በመንፈሳችን ውስጥ የሚመጣውን የእግዚአብሔርን ድምፅ በምንሰማበት፣ በምንታዘዝበት፣ በምናዳምጥበት ጊዜ ለእግዚአብሔር አመራር ለእግዚአብሔር መታዘዝ ምቹ ሁኔታ እንፈጥርለታለን ማለት ነው። ስለዚህ መንፈሳችን መጠንከር ያለበት መንፈሳችን ኃያል ብርቱ መሆን ያለበት ከእግዚአብሔር ጋር ላለን ግንኙነት መሰረታዊ ስለሆነ እግዚአብሔር መንፈስ ስለሆነ ግንኙነትም ማድረግ የምንችለው በመንፈሳችን ስለሆነ በዚህ በውስጡ ሰውነታችን በመንፈሳችን በኃይል ስንጠነክር መንፈሳዊ ስልጣናችንን አፕላይ ማድረግ ፕራክቲስ ማድረግ ይቀለናል ማለት ነው። ክብር ለኢየሱስ ይሁን። ምሳሌ ላይ እግዚአብሔር ቃል ሲናገር በምሳሌ ምዕራፍ 20 ቁጥር 27 ላይ ምን ይላል? የሰው መንፈስ የእግዚአብሔር መብራት ነው፣ የሆዱን ጎርች ሁሉ የሚመረምር ነው ይላል። የሰው መንፈስ የእግዚአብሔር ምንድን ነው? መብራት ነው ይላል። ሃሌሉያ። እግዚአብሔር እኛን ለመምራት እግዚአብሔር እኛን ለማናገር የሚጠቀመው መንፈሳችንን ነው። ጌታ ይባረክ። ስለዚህ በመንፈሳችን ጠንካራ፣ በመንፈሳችን ንቁ፣ በመንፈሳችን ሁል ጊዜ አክቲቭ መሆንና በውስጡ ሰውነት ጠንካራ ሆኖ መገኘት ያስፈልገናል፣ ይጠበቅብናል ማለት ነው። ፕሬዝ ጋድ። ስለዚህ በመንፈሱ ጠንካራ ያልሆነ በመንፈሱ ንቁ ያልሆነ አማኝ ማለት እግዚአብሔርን የመስማት በእግዚአብሔር የመመራት እግዚአብሔርን የመታዘዝ አቅሙ ምንድን ነው? ደካማ ነው ማለት ነው። የላሸቀ ነው ማለት ነው። ስለዚህ ከእንደዚህ አይነት መንፈሳዊ መላሸቅ ከእንደዚህ አይነት መንፈሳዊ ዝግመት እና ከመንፈሳዊ ድንዛዜና ድካም ለመውጣት በውስጡ ሰውነት በኃይል ጠንካራ መሆን ያስፈልጋል። ታዲያ በውስጡ ሰውነታችን በኃይል ጠንካሮች ለመሆን እንግዲህ የሚያስፈልገን ምንድን ነው ብለን ስንል የመጀመሪያው የምንመለከተው የመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ኃይል መንፈሳችንን ሁል ጊዜ ጠንካራ ያደርገዋል። ኤፌሶን ላይ ቅድም ባነበብኩት ክፍል ምንድን ነው የሚለን? በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ ነው የሚለው። ስለዚህ መንፈሳችንን በኃይል ጠንካራ የሚያደርግልን ስትሮንግ የሚያደርግልን ስትሬንግዝ የሆነ አቋም ያለው መንፈሳችንን የሚያደርገው ከመንፈስ ቅዱስ የምናገኘው ከመንፈስ ቅዱስ የምንሞላው በመንፈስ ቅዱስ አማካኝነት ደግሞ ከሱ የምንቀበለው ቻርጅ የምናደርገው መለኮታዊ አቅምና ኃይል ነው ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ዳግም ስንወለድ በመንፈሳችን የእግዚአብሔር ልጆች በምንሆንበት ጊዜና የመንፈስ ቅዱስ ቤተ መቅደስ ማደሪያ በምንሆንበት ጊዜ መንፈሳችን በውስጣችን ሲያድር አንዱ መንፈስ ቅዱስ የሚሰጠን ነገር ልሳን ነው። በአዲስ ቋንቋ በልሳን መናገርም ነው መንፈስ ቅዱስ የሚሰጠን። ኢየሱስ ክርስቶስ ጌታ። ስለዚህ በዚህ ነገር ላይ በጣም ሲሪየስሊ ሆነን የእግዚአብሔርን ቃል እናየዋለን። ጌታ ይባረክ። ለምን? በኃይላችን በብርታታችን
በራሳችን ልምምድ በጥረታችን በእኛ ኢፈርት በእኛ ልምምድ በእኛ እውቀት በእኛ ብርታት ሳይሆን በመንፈስ ቅዱስ ስለሆነ ኃይላችን የኃይላችን ትምክህት መንፈስ ቅዱስ እንደሆነ የእግዚአብሔር ቃል ይነግረናል። ዘካርያስ ላይ ትንቢተ ዘካርያስ ላይ ስንመለከት ምዕራፍ 4 ቁጥር 6 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። በመንፈሴ እንጂ በኃይል በእናንተ ኃይል በእናንተ ብርታት በእናንተ ጥንካሬ አይደለም። ስለዚህ የኃይላችን ትምክህት ያለው በመንፈሱ አማካኝነት ነው። ጌታ ኢየሱስ ክርስቶስም ሐዋርያት ሥራ ላይ ደቀ መዛሙርቱን ሐዋርያትን ታላቁን ተልእኮ ያንን ሚሽን ከሰጣቸው በኋላ ወደዚህ ሚሽን ፊልድ ውስጥ ከመግባታቸው በፊት ግን መጀመሪያ መታጠቅ መቀበል መሞላት ስላለባቸው ነገር ሲነግራቸው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ምንድን ያላቸው፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ነው ያላቸው። ኢየሱስ ጌታ። ስለዚህ የአማኞች የክርስቲያኖች የኃይል ትምክህት የኃይል ምንጫቸው መንፈስ ቅዱስ ነው ማለት ነው። ስለዚህ በውስጡ ሰውነታችን በመንፈሳችን ጠንካሮች ለመሆን የመንፈስ ቅዱስ ኃይል ሙላት የመንፈስ ቅዱስ ኃይል ወሳኝና መሰረታዊ ነገር እንደሆነ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። እንዳልኳችሁ እንግዲህ መንፈስ ቅዱስ በእኛ ውስጥ በሚያድርበት ጊዜ በጣም ፕሪሽየስ የሆነ በጣም ውድ የሆነ በጣም ኢምፖርታንት የሆነ ወሳኝ ደግሞ ስጦታ የሚሰጠን ልሳን ነው። ኢየሱስ ጌታ ነው። እኔ ብዙ ጊዜ እንደማየው አማኞች ይህንን የተሰጣቸውን በጣም ፓወርፉል የሆነ ወፐን በጣም ፓወርፉል የሆነ ስጦታቸውን ተጠቃሚዎች ሳይሆኑ ተሸካሚዎች ሆኖ ነው የማየው። ሙር ልሳኖቻችንን ልንጠቀምባቸው ይገባል። በልሳናችን ልንጠቀም ይገባል። ኢየሱስ ጌታ። እንግዲህ የልሳን ጥቅሙ ልሳን ምንድን ነው? እሱ ጥቅሙ ብለን ስለ በመጀመሪያ ደረጃ እኔ ስትሮንግሊ የማምነው አንድ አማኝ ዳግም ከተወለደ አዲስ ፍጥረት ከሆነ የእግዚአብሔር ልጅ ከሆነ መንፈስ ቅዱስ በሱ ካደረ በልሳን መናገር አለበት ብዬ ስትሮንግሊ አምናለሁ። ይህንን ማትስማሙ ልትኖሩ ትችሉ ይሆናል። ይሄ ግን ማይ ፐርሰናል ስታንድ ነው። ጌታ ይመስገን። ምክንያቱም በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ሲናገር የሚያምኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ በአዲስም ልሳን ይናገራሉ ብሎ ይላል። ስለዚህ ልሳን አንዱ የመዳናችን የማመናችን የዳግም የመወለዳችን ምልክት ነው የሚል እኔ አቋም አለኝ በራሴ። ኢየሱስ ያድናል። ስለዚህ ልሳን ምንድን ነው የአንዱ ጥቅሙ ካል የመዳናችን ምልክት ነው፣ ሳይን ነው ማለት ነው። ልክ አጋንንትን እንደምናስወጣው የተለያዩ ፈውሶችን ተአምራቶችን በክርስቶስ ኢየሱስ ስም እንደምናደርገው እንደዚሁ ደግሞ በልሳን መናገር አንዱ የማመናችንና የመዳናችን ደግሞ ምልክት ነው። ይሄ የመጀመሪያው ስቴፕ ነው። ከዛ እንግዲህ በምንቀጥልበት ጊዜ ልሳን ራሳችንን የምናንጽበት ነው። ራሳችንን ኤዲፋይ የምናደርግበት የምንገነባበት፣ እንዳልኩት የውስጡ ሰውነታችንን መንፈሳችንን የምናጠነክርበት ወይ ከመንፈስ ቅዱስ ጋር ኮሚኒኬት የምናደርግበትና መንፈሳችን ስትሮንግ እንዲሆን የምናደርግበት አንዱ እንግዲህ እግዚአብሔር የሰጠን ታላቅ ስጦታ ልሳን ነው። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 4 ላይ ሲናገር እንዲህ ይላል፣ በልሳን የሚናገር ራሱን ያንጻል ይላል። በልሳን የሚናገር ራሱን ምን ያደርጋል? ያንጻል። መንፈሱን ኤዲፋይ ያደርጋል። መንፈሱን ስቲሙሌት ያደርጋል። መንፈሱን ያነቃቀዋል። መንፈሱን ያደራጀዋል፣ ያበረታተዋል፣ ኃይለኛ ያደርገዋል። በልሳን በምንጸልይበት ጊዜ ውስጣችን ይነሳል፣ መንፈሳችን ይታጠቃል፣ መንፈሳችን ይጠነክራል፣ መንፈሳችን ይበረታል ማለት ነው። በይሁዳ ቁጥር 20 ላይ ሐዋርያው ይሁዳ ሲናገር ምን አለ? እናንተ ግን ወዳጆች ሆይ እጅግ ቅዱስ በሆነው እምነታችሁ ራሳችሁን ለማነጽ ትጉ ይላል። እንግዲህ በዚህ ቅዱስ በሆነ እምነት ራስን ለማነጽ ለመገንባት የምንተጋበት መንገድ ሲናገር በመንፈስ ቅዱስም ጸልዩ ይላል። አንዳንድ ትርጉሞች ላይ ፕሬይ ኢን ታንግስ የሚል ትርጉም ይሰጡታል። ስለዚህ በቅዱስ እምነታችን ለመጽናት ለመጠንከርና በዚህ ከእግዚአብሔር በተቀበልነው የህይወት ሙላት ፍሰት ውስጥ ከፍታችንን ጠብቀን ለመብረር በኃይል መጠንከርና ራስን ማነጽ ያስፈልጋል። ራስ ማነጫው መሳሪያ ደግሞ በመንፈስ መጸለይ ነው። በመንፈስ መጸለይ ማለት በልሳኖቻችን
መጸለይ ማለት ነው። በልሳን ስንጸልይ እንዳልኳችሁ ራሳችን የምናነጻበትና የምናጠነክርበት ማለትም መንፈሳችን ጠንካራ የምናደርግበት አቅም እንጨምራለን ማለት ነው። እንግዲህ ይሄ ራስን ማነጽ ኤዲፋይ ማድረግ የሚለው ሐሳብ መንፈሳችንን ማነቃቃት፣ ስቲሙሌት ማድረግ፣ ማጠናከር፣ ማነሳሳት፣ ማበርታት፣ ንቁ ማድረግ እንደሆነ እንረዳለን ማለት ነው። ስለዚህ ልሳን በመንፈሳችን ንቁ እንደሆን፣ በመንፈሳችን ጠንካራ እንደሆን፣ መንፈሳችን እንዲታነጽ፣ መንፈሳችን ሁል ጊዜ አክቲቭን ሻርፕ አለርት እንዲሆን ለእግዚአብሔር አለም የሚያደርግልን ነው ማለት ነው። እና ልሳናችንን ሞር በተጠቀምን ቁጥር መንፈሳችን ያ አክቲቭ ስለሚሆን በመንፈስ ዓለም ያለውን መረጃ በመቀበል ስልጣናችንን በዚህ ምድር ላይ ፕራክቲስ እያደረግን እንዴት አድርገን ጠላትን መቃወም እንደምንችል በጣም ምንድን ነው እሱ ብርሃንን የሚሰጠን ነው ማለት ነው። ሌላው ልሳን መጽሐፍ ቅዱስ እንደሚነግረን ምስጢርን ከእግዚአብሔር ጋር የምንነጋገርበት ፐርሰናል ኮዳችን ነው። ሴክሬት የሆኑ ነገሮችን ከእግዚአብሔር ጋር የምናወራበት ለዚህ አእምሯችን የሚከብዱንን እና ብናቀው በጣም ለመጸለይ የማንደፍራቸው ነገሮችን አልፈን በእግዚአብሔር ልክ በእግዚአብሔር ዓለም ስታንዳርድ የሆነ ጸሎትን መጸለይ እንድንችል የሚያደርገን እና በጣም ሰይጣን ዲያብሎስ የማይሰማው አጋንንቶች የማይሰሙት እኛ ራሳችን የማንሰማው አጠገባችን ያሉ ሰዎች የማይሰሙት ነገር ግን ሴክሬት ሚስጥር የሆነ ዲፕ የሆነ ነገር ከእግዚአብሔር ጋር የምንጨዋወትበት፣ የምናወራበት፣ የምንነጋገርበት፣ የምንመካከርበት ሚዲያችን፣ ቋንቋችን ልሳን። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ ሲናገር እንዲህ ይላል፣ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርምና። በልሳን የሚናገር ለእግዚአብሔር እንጂ ለሰው ለራሱም ለሰይጣንም አይናገርምና ምስጢር የሆነውን በመንፈስ ስለሚናገር የሚረዳው የለም ይላል። ስለዚህ ፐርሰናል ኮድ ነው። ጠላት የማያውቀው ጠላት የማይሰማው ከእግዚአብሔር ጋር ሴክሬት የሆኑ መረጃዎችን የምንቀባበልበት እግዚአብሔር የሰጠን ፐርሰናል ኮዳችን ነው ልሳን። ስለዚህ ሞስት ኦፍ ዘ ታይም ጸሎታችን 95% በልሳኖቻችን ሊሆን ይገባል። በዚህ እኔ ብዙ ጊዜ ሳይ እንዳልኳችሁ ቅድም አማኞች ልሳንን እንደ መግቢያ እንደ ኢንትሮ ተረራ ብለው ሰፊው ጊዜ በአእምሯቸውና በሚያውቁት ቋንቋ ላይ ቋንቋ ብቻ በሚረዱት ሰውም አጠገባችን ያለውም ሰይጣኑም ሊሰማው የሚችለውን ቋንቋ ነው ሞር ስንጠቀም የምናየው። ግን በልሳን በምንጸልይበት ጊዜ የፐርሰናል ኮድ ስለሆነ ሰይጣን ሊሰማው አይችልም፣ ሰዎች ሊሰሙት አይችልም፣ እኛም በአእምሯችን ልንረዳው ስለማንችል በእግዚአብሔር አእምሮ ልክና መጠን የሆነ ጸሎት እንድንጸልይ ያስችለናል ማለት ነው። ስለዚህ በልሳን ስንጸልይ ሚስጥር ሴክሬት የሆነ በጣም መንፈሳዊ አጀንዳዎችን መንፈሳዊ ፕሮግራሞችን ከእግዚአብሔር ጋር እንጫወትበታለን እናወራበታለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሌላው በልሳን በምንጸልይበት ጊዜ ደግሞ ትክክለኛና ኤፌክቲቭ የሆነ ምልጃን እንድንማልድ ውጤታማ ከስሜታችን የወጣ ከነፍስ ዓለማችን ከሰው ፖይንት ኦፍ ቪው ውጭ የሆነ በእግዚአብሔር እይታ ውስጥ የሆነ እንደ እግዚአብሔር ልብ የሆነ ጸሎት ደግሞ እንድንማልድ እንድንጸልይ ደግሞ የሚያደርገን አንዱ ልሳንም ነው። ሮሜም ላይ ሮሜ ምዕራፍ 8 ቁጥር 26 ምን ይላል? እንዲሁም ደግሞ መንፈስ ይላል በድካማችን ያግዘናል። እንዴት መጸለይ እንደሚገባ አናውቅም፣ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል። አያ በቃላት ሊገለጥ በማይችል ሲል ይሄ በሰውኛ ቋንቋ በሰውኛ ቃላት ሊገለጥ ሊነገር የማይችል እግዚአብሔራዊ የሆነውን የጠለቀ ምስጢር የሆነውን ነገር መቃተት፣ መማለድ፣ መጸለይ የሚያስችለን መንገድ እግዚአብሔር የሰጠን ሚዲያ ልሳን ነው። በልሳን ስንጸልይ ከቃላት ያለፈ ከቋንቋ ያለፈ ከሰው የቃላት ምንድን ነው እሱ ቅንብር ከሰው ቮካብለሪ በውስጣችን ካሉ የቋንቋ ክምችቶች ያለፈ የመጠቀ የረቀቀ ከፍ ያለ ላቅ ያለውን የእግዚአብሔርን መንፈሳዊን ዓለም የሚመጥነውን ጸሎትና ምልጃ ለማድረግ በልሳን መጸለይ በጣም ኢምፖርታንት ነገር የውስጡ ሰውነታችን መንፈሳችንን በጣም ጠንካራ እንደሚያደርግልን እንመለከታለን። በልሳን ስንጸልይ እንዳልኳችሁ ፐርፌክት የሆነ የእግዚአብሔርን ፈቃድ ዘ ዊል ኦፍ ጋድን ነው የምንጸልየው። ሳንፎርሽ ማለት ነው በዘመኑ አነጋገር ሳንስት በትክክል ታርጌትፉል የሆነ የእግዚአብሔርን ፍቃድ እንድንጸልይ የሚያደርገን ሞር በልሳን ስንጸልይ በመንፈስ ስንጸልይ ነው። ሮሜ ምዕራፍ 8 ቁጥር 27 ምን ይለናል? ልባችንንም የሚመረምረው እርሱ የመንፈስን ሐሳብ ያውቃል፣ ምክንያቱም
መንፈስ ይላል እንደ እግዚአብሔር ፍቃድ ስለቅዱሳን ይማልዳልና ስለዚህ በማይነገር መቃተት የተባለው በልሳኖቻችን ውስጥ ሆነ በልሳን አብዝዘን በመንጸልይበት ጊዜ perfectly እንደ እግዚአብሔር ፍቃድ ሆነ ምንም አይነት መሳሳት የሌለበት መበረስ የሌለበትን ጸሎት እንድንጸልይ ያስችለናል ማለት ነው በልሳኖቻችን በመንጸልይበት ጊዜ praise God በልሳን ስንጸልይ ሌላው ምንድነው ምናየው አንደበታችንን ይገታልናል ሰብጀክት ያደርግልናል የተለያየ ፊሊንጎች ሲመጡብን በዛ ፊሊንግ ተነርተን ከስሜታችን የቀዳናቸውን የውድቀት የሽንፈት ያልተገቡ እንደ እግዚአብሔር ቃል ያሉ ንግግሮቻችን አሉ መገደቢያና መክቻ ደግሞ ሌላው መሳሪያ በልሳን መጸለይ ነው ምንም ውስጣችን ደስታ ምን በለው ሀዘን ምን ምን በለው ዝቅ ያለ ስሜት ምን ከፍ ያለ ስሜት ውስጥ ስንገባ ሞር በልሳን አብዝተን መጸለይ በልሳን መናገር ስናበዛ አንደበታችን ሮንግ የሆኑና ያልተገቡ የውድቀትን ዓለም የሞትን ዓለም ኮኔክት የሚያደርጉ ቃላቶችን ከማውጣት ሰብጀክት እንዲሆን እንዲገታ እንዲገራ እንዲገዛ ያስችለናል ማለት ነው ጌታ የተመሰገነ ይሁን ስለዚህ እንግዲህ በልሳን በመንጸልይበት ጊዜ ክብር ለኢየሱስ ይሁን ሞር በውስጡ ሰውነታችን ጠንካራዎች በመሆን ከመንፈስ ቅዱስ ጋር ያለን ግንኙነት ሕያው እንዲሆን ያደርጋል ማለት ነው ስለዚህ ስልጣናችንን ፕራክቲስ ለማድረግ ሁለተኛው principle በውስጡ ሰውነታችን መጠንከር ነው በውስጡ ሰውነት ደግሞ ምን ተነከረው በመንፈስ ቅዱስ ኃይል ነው በመንፈስ ቅዱስ ኃይል ሁሉ ጊዜ ጠንካራ ለመሆን ደግሞ በልሳን መጸለይን በጣም አብዝቶ መለማመድ በጣም ኢምፖርታንት ነገርና ስልጣናችንን ፕራክቲስ ለማድረግ የሚረዳን መሳሪያችን ነው ማለት ነው ኢየሱስ ክርስቶስ ጌታ ነው የሚቀጥለውን ደግሞ ሐሳብ ሌላውን ስልጣናችንን እንዴት ፕራክቲስ እናደርጋለን የሚለውን ደግሞ ሌላ ሐሳብ በቀጣዩ እናያለን ኢየሱስ ክርስቶስ ጌታ ነው አብዝታችሁ በልሳኖቻችሁ እንድትጸልዩ መክራችኋለሁ ይሄ እግዚአብሔር ለሚያምኑት ሁሉ የሰጠው ውድ ነጻ ስጦታ ነው በእምነት ተቀበለን የተቀበልንን ፕራክቲስ እያደረግን ኢንጆይ እንድናደርግበት ዛሬ አሳስባችኋለሁ አበረታታችኋለሁ ኢየሱስ ክርስቶስ ያድናል ሻሎም ሻሎም ዩ አር ብለስድ ኢን ጂሰስ ኔም አሜን ሃሌሉያ በመልእክቱ እንደተባረኩ እናምናለን ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደወል ምልክቷን ተጭነው ኦል የሚለውን ይንኩ። እንዲሁም መልእክቱን ለሌሎች ሼር ማድረግ፣ ላይክ ማድረግ፣ ኮሜንት ማድረግ አይርሱ። በክርስቶስ ኢየሱስ ተባርከዋል።